ችሎት ስንል ሶስት አይነት ችሎቶችን ማየት እንችላለን። የወንጀል ክርክር ሂደት የሚከናወንባቸው ችሎቶች አሉ። የፍትሐብሔር ክርክር የሚደረግባቸው ችሎቶች አሉ። ሶስተኛው ደግሞ በአስተዳደራዊ ችሎቶች አሉ። ችሎት መድፈር ማለት በፍርድ ቤት ምርመራ በሚደረግበት ጊዜ ማለትም የክርክር ስራ በሚከናወንበት ጊዜ ወይም ደግሞ የዳኝነት ስራ በማከናወን ላይ ያለውን ዳኛ በማናቸውም መንገድ መሳደብ፣ ማወክ፣ ማፌዝ፣ መዛት ወይም በማናቸውም ሌላ መንገድ ይህ ዳኛ ወይም ፍርድ ቤት ስራውን እንዳያከናውን የማሰናከል ተግባር መፈጸም የሚሉት ይገልጻል። ችሎት መድፈርን በአጠቃላይ ማለት ነው። ችሎቱ የዳኝነት አካሄድ ስራውን ተግባራዊ በሚያደርግበት ጊዜ ስነ ስርዓት ለማስከበር የሚያከናውናቸው የተለያዩ ተግባሮች አሉ። የችሎት ስነ ስርዓቶች ይኖራሉ፣ ባለሙያዎች፣ ከዛ በተጨማሪ ፖሊሶች ይኖራሉ፣ ጸጥታ ሁኔታውን ሌሎች ነገሮችን የሚያስተካክሉ። ከዚህም ባሻገር ዳኛው ራሱ በችሎት ውስጥ ያለውን ማህበረሰብ ወይም ታዳሚውን፣ ተከራካሪ ወገኖችን ሁሉ ይቆጣጠራል፣ ይከታተላል። በዚህ ጊዜ ውስጥ ምናልባት ለዳኝነት ስራ አካሄድ መልካም ጠባይ ያልሆነ ተግባር ወይም ደግሞ ስራውን የሚያውቁ ነገሮችን የሚፈጽም ማንኛውም ተከራካሪ ወገን፣ ጠበቃ ሊሆን ይችላል፣ አቃቤ ሕግ ሊሆን ይችላል፣ በችሎት ውስጥ የታደመ ሌላ ሰው ሊሆን ይችላል፣ እነዚህ ሰዎች በሚያጋጥሙበት ጊዜ ተግሳጽን ጨምሮ አለፍ ሲልም የገንዘብ መቀጮ ሊወስንባቸው ይችላል። ከዛ በተጨማሪም ድርጊቱ ወንጀል መሰል ባህሪ ያለው ከሆነ ደግሞ በወንጀል ህጉ እንዲሁም በሌሎች ህግጋት ላይ የተመለከቱ የወንጀል ቅጣቶች ተግባራዊ ሊሆኑ ይችላሉ። ስለዚህ ችሎቱ ስነ ስርዓቱን የሚያስከብርበት ከአካላዊ ክትትል ጀምሮ የገንዘብ መቀጮ እንዲሁም ደግሞ የወንጀል ቅጣቶችን ሊወስንባቸው የሚችሉ ሁኔታዎች አሉ። በእነዚህ መንገድ ስነ ስርዓቱን ሊያስከብር ይችላል ማለት ነው። በኢፌዴሪ ወንጀል ህግ አንቀጽ 449 ላይ የችሎት መድፈር ምንነቱ የሚያስከትለው ተጠያቂነት በዝርዝር ተቀምጧል። ይሄንን አሁን ለምሳሌ ተጠያቂነቱን ስናይ ከአንድ አመት በማይበልጥ ቀላል እስራት ወይም ከ3000 ብር በማይበልጥ መቀጮ ሊቀጣው ይችላል። ችሎቱ ወዲያውኑ ቀጠሮ ሳያደርግ እዛው ችሎት ውስጥ ከሆነ የማወቅ ተግባሩ የተፈጸመው። ነገር ግን ከችሎት ውጪ ሆኖ ግን ስቲል የዳኝነት ስራውን በማከናወን ላይ ባለበት ጊዜ ላይ የተፈጸመ ከሆነ ደግሞ ከ6 ወር በማይበልጥ ቀላል እስራት ወይም ከ1000 ብር በማይበልጥ መቀጮ ሊያስቀጣ ይችላል። ከዚህ በተጨማሪ ይሄ የማወክ ተግባሩ የኃይልና የማስገደድ ድርጊት የተቀላቀለበት ድብደባ፣ መሳሪያና ሌሎች የጦር መሳሪያን ጨምሮ ሌሎች መሳሪያዎችን በመጠቀም የማስፈራራት ተግባሩ የተከናወነ ከሆነ ደግሞ ከዚህ ከ449 በተጨማሪ የወንጀል ህጉ 441 የኃይልና የማስገደድ ተግባር እሱ ላይ የተመለከቱ ድንጋጌዎች ተደራቢ ሆኖ ይፈጸማል። ስለዚህ እነሱ ተደራቢ የሚሆኑ ደግሞ ከሆነ ራሱ በዚህ ላይ ያሉት እንዳፈጻጸሙ ሁኔታ እስከ 5 አመት በማይበልጥ ጽኑ እስራት ድረስ ሊደርስ ይችላል። ይሄ የማስፈራራት የማወክ ተግባሩ ደግሞ ድብደባን፣ አካላዊ ጉዳትን እና ሌሎች መሰል ነገሮችን አስከትሎ ከሆነ ደግሞ አሁን ከጠቀስኩልህ አንቀጽ በተጨማሪ ስለ አካል ጉዳት የተመለከቱ ወንጀሎች የሚመለከቱ ድንጋጌዎች ጨምሮ በተደራቢነት ይፈጸማሉ። ይሄ የሚሆን ከሆነ ከባድ አካል ጉዳት ደርሶ ከሆነ የከባድ አካል ጉዳትን የሚመለከተው የወንጀል ህግ አንቀጽ 555፣ ቀላል አካል ጉዳት ከሆነ 556፣ የእጅ ልፊት ተግባር ከሆነ 556 እያለ በወንጀል ህጉ ላይ የተመለከቱ ሌሎች አካላዊ ደህንነትን ለመጠበቅ የተቀመጡ የወንጀል ህግ ድንጋጌዎች ተደራርበው ተፈጻሚ ይሆናሉ። ጉዳዩ የችሎቱን ትዕዛዝ ወይም ውሳኔ በማይፈጽሙ አካላት ላይ እስከ መፈጸም ድረስ ሊደርስ ይችላል፣ ወይም ደግሞ በትዕዛዙ በውሳኔው ላይ መሰናክል በሚፈጥሩ አካላት ላይ ውሳኔ እስከ መስጠት ድረስ ሊደርስ ይችላል። በዚህም በዚሁ አንቀጽ ላይ ከ2 አመት በማይበልጥ ቀላል እስራት ወይም ከ5 ሺህ ብር
በማይበልጥ የገንዘብ መቀጮ ሊቀጡ እንደሚችሉ ያመለክታል። ከዚህ በተጨማሪ በሌሎች ስፔሲፊክ ህጎች ላይ የችሎት ስነ ስርዓትን ለማስከበር ስፔሲፊካሊ የተደነገጉ ድንጋጌዎችን መመልከት እንችላለን። ለምሳሌ በተሻሻለው የጸረሙስና ልዩ የስነ ስርዓትና የማስረጃ አጋዎች ቁጥር 434 1997 አንቀጽ 56 ላይ በፍርድ ቤት ይሄ ማለት ደግሞ ከውስና ወንጀል ክርክር ጋር በተያያዘ ነው። በፍርድ ቤት የተሰጠን የግርት ዛዝ አለማክበር በራሱ በችሎት መድፈር ወንጀል ከሁለት ዓመት ባልበለጠ የእስራት ቅጣት እና ከ10,000 ብር ባልበለጠ የገንዘብ መቀጮ ሊያስቀጣ እንደሚችል ይደነግጋል። ስለዚህ እስካሁን የዘረዘርኳቸው በርካታ ህግጋት የሚያሳዩት ችሎት በአግባቡ ሊከበር የሚገባው ተከራካሪ ወገኖች የዳኝነት አካሄዱንም ፍርድ ቤቱንም ዳኞችንም በነጻነት ስራቸውን ማከናወን እንዲችሉ ተገቢውን ጥበቃ ለማድረግ የወጡ ህጎች እስካሉ ድረስ እነዚህን ህግጋት አክብሮ በችሎት መታደም መከራከር ተገቢውን አቤቱታ ማቅረብ እንዳለበት የሚያስገነዝቡ መሆናቸውን መመልከት እንችላለን።